እሺ ጤና ይስጥልን ዛሬ የምናየው how to multiply your prospects በሚል ጥቂት መረጃ ልሰጣችሁ ፈልጋለሁ ምክንያቱም ብዙዎቻችን prospectsዎቻችን ለማብዛት ጥረት እናደርጋለን ገለጻ ምንሰጣቸውን ሰዎች ለማብዛት ወይም ወደ ቢዝነሳችን የሚመጡ recruits እናደርጋቸው እንዲበዙን ፈልጋለን ነገር ግን በምንፈልገው መልኩ እየበዙ አይደለም አብዛኞቻችን ብዙ ለፍተን በጣም ጥቂት ነው closing rateችን እስከ 1% 2% ድረስ ይወረደን እንኖራለን ስለዚህ how to multiply your prospects በሚል ርዕስ እናያለን ይህን ስናደርግ በአምስት ነጥቦች እናያቸዋለን እንደ referral marketing እየሰራን ስለሆነ ወይም ደግሞ referral marketing ውስጥም ስለሆነ ያለ ነው ሌላኛው ስሙ ስለዚህ በአምስት ነጥቦች እናያለን የመጀመሪያው አንድ ኔትወርከር በየቀኑ ሰዎችን ይጋብዛል ምናልባት የምትጋብዙት ከኔም ሊስታችሁ ላይ ሊሆን ይችላል ወይንም ደግሞ በቀጥታ ፕሮስፔክት የሚያደርገውን ሰው ይጋብዝ ይኖራል ለማንኛው ከኔም ሊስት ላይ ቢሆን ይመረጣል ኢንቫይት በሚናደርግበት ጊዜ ሰዎችን አማራጭ እንሰጣቸው ጥሩ ነው አንደኛ አንድ ሰው ጋር ለምሳሌ ስልክ ታነሳላችሁ ትደውላላችሁ ያው ኖርማሊ ነው የምናወራው ኢንቪቴሽን ሚል ትሬኒንግ በተለያየ ጊዜ ስለወሰደ ከዚህ በፊት እንደምናወራቸው እናወራለን ከዛ ይሄን ቢዝነስ ኦፖርቹኒቲ እንዳለ ኢንፎርም እናደርጋቸዋለን ቀጠሮ እንሰጣለን ከዛ ፖቴንሻሊ ካንተ ጋር ሊያድጉ የሚችሉ ከ3 እስከ 5 የሚሆኑ ሰዎችን አንድ ላይ ይዘብት መጣ ቢዝነሱን በዛው ጀመርከው ማለት ነው በነላቸው ሰዎች ምን ያደርጋሉ ጭንቅላታቸው ሊያስብ ይችላል የቅርብ ሰው የምትወደው ተጨማሪ ስራ የሚፈልግ ወይም ደግሞ የትርፍ ጊዜ ቢዝነስ የሚፈልግ ሰው ካለ የምታቀው አብራችሁ ብትመጡ የትዳር ጓደኛ ካለው አንድ ሰው አብሮ ቢመጣ የቅርብ ጓደኛው አብሮ ቢመጣ በጣም የሚቀርበው ጎረቤቱ አብሮ ቢመጣ እንደዚህ ብናደርግ ሰዎች አብሮ የመምጣት ቴንደንሲያቸው ይጨምራል ስለዚህ በአንድ የስልክ ጥሪ ከአንድ በላይ ፕሮስፔክት የማግኘት እድላችን ይጨምራል ማለት ነው ሁለተኛው ፕሬዘንቴሽን ነው ፕሬዘንቴሽን ላይ እንዴት አድርገን ሪፈራል መስጠት እንችላለን እሱ ላይ ሁለት ነገሮችን መስራት እንችላለን ዋን ቱ ዋን ሊሆን ይችላል ወይንም ደግሞ በግሩፕ ገለጻ በመተሰጡበት ጊዜ አንድ ሰውን መጀመሪያ ላይ መጠየቅ አንተ አንድ ውጤታማ የሚያደርግህ ቢዝነስ ወይም አንቺ ውጤታማ የሚያደርግሽን ቢዝነስ መጀመር ብትፈልጊ አብሮሽ ሊያድጉ የምትፈልጊውን ወይም የምትፈልገውን አምስት ሰዎች ስም ዝርዝር እስኪ ጻፍ ብሎ ስምና ስልካቸውን እንዲጽፉ ማድረግ እንችላለን ሌላው ደግሞ መጨረሻ ላይ ሊሆን ይችላል ይሄን ቢዝነስ ሰምተዋል ምን ወስነሃል ኦር ቢዝነሱን ነው ወይስ ምርቱን ነው የምትጠቀመው ወይስ ሁለቱንም የሚል ጥያቄ ብንጠይቀው አንድ ሰው አብዛኞቹ ላስብበት ወድጄዋለሁ ተመልሼ እመጣለሁ ለደሞዝ ገንዘብ የለኝም እንጂ አይነት ነገር ይላሉ ብቻ ብዙ ሰው ፖዚቲቭ ይሰጣል ከባለችን ማንጻር ፍለፊት መቃወም ብዙ ሰው ስለማይችል ያው በተግባር ግን እንዲህ ሲሉ ይታያል ስለዚህ እዛው ያሉ ምን ማድረግ እንችላለን ይሄ ቢዝነስ ከተመቸ ለመጀመር ግን ምናልባት ልታስብበት ኦር ልታስብበት የምትፈልጊ ከሆነ አሁን 5 ሰው ወይም 10 ሰዎችን ስምና ስልክ ቁጥር ብትሰጠኝ እኔ እየደወልኩኝ አስቀድሜ ስራውን ልስራለሁ እነሱ ሲገቡ ባንተ ስር እንዲሆኑ እናደርጋቸውና ኮሚሽን የምታገኝበትን ከሴልስ ላይ ከምርት ግዢ ላይ እናመቻቻለን የሚል ጥያቄ ብትጠይቁ ፖዚቲቭ የሚሆኑ ሰዎች ይኖራሉ አንደኛ ያ ሰው ኮሚትድ አልሆነ ገና ሁለተኛ እኔ ልስራለህ የሚለውን ሳይ ዳውት ስላለው ብዙ ሰው ለመስጠት ፈቃደኛ የሚሆናቸው ስም ዝርዝሮች ይኖራሉ ስለዚህ ያን ኔም ሊስት የገሌ ሪፈራል ብለን ከላይ እንደ ፎርማት ነገር አዘጋጅታችሁ ሰጪውም ጭምር ከነስልኩ ቢጻፍ ከዛ ሊስት ይደረጋል እነዚህን ሰዎች ገለጻ ሰጥልሃለሁ ደውዬላቸው ገሌ ገሌ የሚባል ለካምፓኒያችን የስምህን ሰጥቷልና አንድ የምትጠቀመው ድላለ ብዬ ገለጻ ሰጥልሃለሁ አንተ ጋር ሲደውሉ ይሄን ኦፖርቹኒቲ መስማትህንና የሰለጠንክ ገና እንደሆነ እንድታሳውቃቸው በሚል ብትነግሩት ከሰዎች አንድ ሰው እናንተ ጋር ለገለጻ ከመጣ በኋላ ከዛ በላይ ሰው ሪፈር የሚያደርገው ማግኘት እንችላለን ማለት ነው በእንደዚህ አይነት ለአንድ ሰው ኦሪንቴሽን ሰጥተን ከአምስት እስከ 10 ሌሎች ኔም ሊስቶችን ፖቴንሻል ካስተመርስን ማግኘት እንችላለን ማለት ነው ይሄ በፕሬዘንቴሽን ወቅት ነው ጥቅሙ ምንድነው ይሄ ሰው ዳውት ውስጥ ከሆነ ለመግባትና ቢዝነሱን ለመስራት ገና ፈቃደኛ ካልሆነ ስም ዝርዝሩን ቢሰጠን እኛ ሰዎቹ ጋር سنደውል ሰዎቹ ክሮስ ቼክ ለማድረግ
እዛ ጓደኛቸው ጋር ወይ ደሞ ያን የሚያቆጥ ሰው ጋር መደወላቸው አይቀርም በሚደውሉበት ጊዜ ያ ሰው አሃ ይሄ ነገር እየተሰራ ነው ማለት ነው ይሰራል ማለት ነው እነዚህ ሰዎች እሺ ብለው ይመጣሉ ማለት ነው የሚል ጥያቄና እምነትም ይፈጠርበታል ስለዚህ በተዘዋዋሪ እሱም ያቃቸው ሰዎች እሱ ጋር እየደወሉ ኮንፈርሜሽን ለሱ ይሰጡታል ማለት ነው ሌላው ጥቅሙ እነዚህ ሰዎች ሲመጡ ይሄንን ሰው ምናልባት እናንተ መንገድ ላይ ፕሮስፔክት አርጋችሁት ኮልድ ማርኬት ሊሆን ይችላል ብዙም የማትተዋወቁት ሊሆን ይችላል እሱ ግን የሚያቃቸውን ሰዎች ስለሚሰጥ እነሱ እናንተ ጋር በሚመጡ ጊዜ የሚፈጠረው ነገር ምንድነው ያን ሰው ያምነው እናንተ መረጃ ደሞ ይሰማሉ ስለዚህ ከእናንተ መረጃ ይወስዳሉ የሰጣቸውን ሰው ስልኩን ደሞ ማነው ሪፈር ያደረገውን ሰው ደሞ ያምኑታል ይሄ በጣም የሚገርም ሲነርጂ ኖሯል ብዙዎችን በእንደዚህ አይነት አማክሪያቸው ውጤታማ ይሆኑበታሉ እናንተም ይሄን ተጠቅማችሁ ምናልባት ከዚህ ቪዲዮ በታች ውጤቱን ፖስት ብታደርጉ ሌሎችም ሰዎች እየተጠቀሙ ብዙዎችን ወደ ስኬት እንዲሄዱ ማድረግ እንችላለን ማለት ነው ሌላው ፎሎ አፕ ላይ ነው እንግዲህ አንድ ሰው ከገለጻ በኋላ ብዙ ጊዜ ፎሎ ስታደርጉ አብዛኛው ሰው በስልክ ነው የሚያደርገው ምን አሰብክ ምን ወሰንክ ኦልሞስት ወደ ጭቅጭቅ ይመጣል ማለት ነው ይሄ ቢዝነስ ፕሮሰስ ነው ለአንድ ሰው እናሳየዋለን ከዛ በኋላ የገለጻው ለት ቀጠሮን ይዛል በቀጠሮ ሁለት ከመጣ ጥሩ ካልመጣ ቴክስት መላክ ይችላል ሃይ ቢዝነሱ እንዴት አየው ምናምን ሳይሆን ሃይ ባለፎ ኦሪንቴሽን ወስደ ነበር ለፎሎ አፕ በተከታተር ነው መሰረት ዛሬ ላትችል ትችላለ ነገር ግን አብሮ ሊሰሩ የሚችሉ አምስት ሰዎችን ስም ዝርዝር በትልክልኝ በኤክስ እና በዋይ ቀን ላይ ነገር ከነጎዲያ ሊሆን ይችላል ሁለት ቀናት አማራጭ ተሰጡና በእነዚህ ቀናት ገለጻ አለኝ ስለዚህ ገለጻ ላይ እንዲመጡ ብታደርግ any orientation ሰጥላለሁ interested ሆኖ የሚገቡ ከሆነ እና ቆያቸውና ካንተ የደንበኛ ስብስብ ውስጥ ገብተው ምርት ተጠቃሚ ይሆናሉ business ነው የሚሰራሉ ብንላቸው ሰዎችን ሳይመጡ እንዴት በረከት ሊሰሩ እንደሚችሉ ስለሚያስቡ መጀመሪያ ላይ ብዙ ሰው በዝቅተኛ ኮሚትመንት ነው የሚጀምረው ጥቂቶች ናቸው በጣም በከፍተኛ የሚጀምሩት ዝቅተኛ ኮሚትመንትን ደግሞ ማሳየት ከቻላችሁ ቀስ በቀስ ስራ ውስጥ እየገባ ሲመጣ ኮሚትመንት ሌብሉ እየጨመረ ይመጣል ብዙዎች በከፍተኛ ይጀምሩና ችግር ሲገጥማቸው ዋላ ኮሚትመንቱ ዝቅ ይላል ስለዚህ በረከት እንዳሉ ስልክ ብቻ ቴክስት ልከውላችሁ እናንተ እነሱ ጊዜያቸውን ገንዘባቸውን ጉልበታቸውን ሳይወጡ እናንተ የምትሰሩበት ሁኔታ ይኖራል ስለዚህ ብዙ ጊዜ ቁጭ ብላችሁ ፕላን በማድረግ ቴክስት በመላክ የምትፈልጉትን ያክል ቁጥር ፕሮስፔክት ማግኘት እንችላለን አለበለዚያ አብዛኞቻችን ጎዳና ተዳዳሪ ሁሉ መሆን ጀምረናል ምን ለማለት ነው መንገድ ላይ ወጥተን ሰዎችን ያነጋገርን ቀጥታ የፓርታይም ቢዝነስ እያለን መስራት አድካሚ ነው አንድ ሁለተኛ ደግሞ ኢንጆይ የሚደረጋለም ሶስተኛው ኢሜጅ የለው ይሄ ግን በስልክ በኢንተርኔት በሌላ ሚዲያ በመጠቀም ሰዎችን እናገኝበትን ቀላል ዘዴ መጠቀም እንችላለን ማለት ነው እንግዲህ ሶስተኛው ነው ፎሎ አፕ ላይ እንዴት ሪፈራል እንጠቀማለን የሚለው አራተኛው ሜንቴናንስ ምናልባት ይሄንን ገለጻ የምታዳምጡ ሰዎች ወይንም ደግሞ ይሄን ቪዲዮ የምታዩ ከዚህ በፊት ጀምራችሁ ኦሬዲ ነምበር ኦፍ ዳውንላይን ወይ ኮንሱመር ግሩፕ ያፈራችሁ ከሆነ ካፈሩት ማከል ምን ያክሉ ነው አክቲቭ ብዙዎቻችን አዳዲስ ለማምጣት ወደ ደጅ ሄደናል ወይንም ደግሞ ኮልድ ማርኬት ጋር ይሄንን ፕሮስፔክት ያደረግን ነው ግን ያሉን ሰዎች ኦሬዲ ቀዝቀዘዋል እዚህ ጋር ወይም አይሰሩ ስለዚህ ምን ማድረግ እንችላለን ለምሳሌ አንድ ጀምሮ ያቋረጠ ሰው ጋር ፕሪንት አውታችሁ ላይ ያለ ሰው ጋር መደወል ትችላላችሁ ደውሎ ሃይ ታዲያስ እንዴት ነህ እኔ አሁን አዲስ ስትራቴጂ አውጥቼ እየሰራው ነው ወይም በካምፓኒያችን አዲስ ስትራቴጂ አውጥተን እየሰራን ነው በዚህ ስትራቴጂ መሰረት አንተ ሳትመጣ እኔ ብሰራልህ ኮሚሽን መተለሞ ሰድ ፈቃደኛ ነው አይብትሉት አንድም የሚያስቅ ነው ሁለተኛም ሰውየውን ነቃ የሚያደርገው ነው እንዲህ አይነት ዘዴ ስላለ በሚመች ቦታ በካፌ ሊሆን ይችላል ወይም በቤት አንድ አፍታ ላገኝህና 15 ደቂቃ አንተ ፈልጋለህ ከዛ በኋላ ግን ወራንት ጊዜ የመጣ ቦነሱን ለመውሰድ ፈቃደኛ መሆን አለበት ብንለው ይሄ መጀመሪያ ላይ ኢዚ ለማድረግ እናቀርብበት ዘዴ ነው ውሸት ግን አይደለም ከዛ ሰዎችን እናገኛቸዋለን ተከታትረን ምንድነው ኤክስፕሌን እናደርግለት ኔም ሊስትን ስጠኝ ስልክ ላይ ያሉ ሰዎች 30 40 50 100 ፈቃደኛ ይሆን ካሁን ያክል ስምና ስልካቸውን ስጠኝ የገሌ ሪፈራል ቢየን ይጽፋቸዋለሁ ከዛ ገሌ ነው ለኛ ካምፓኒ ስልክን እየሰጠን ይያልኩ እኔ ደውልላቸዋለሁ እኔ ገለጻ ሰጣቸዋለሁ እኔ አሰለጥናቸዋለሁ ጆይን ያድርጉ ካንተ ስልክ ይገባሉ ፎሎ አድርጋቸዋለሁ
በእንደዚህ ቢዝነስ ይሰራል አንተም ታድጋለህ እኔም አድጋለሁ ይሄንን በማድረግ አንተም ተጣጣው ነገር የለም ሁለታችንም መናገኘው ነገር አለ ብንል ይሄ ሰው ለመርዳት በሚል ፈቃደኛ ይሆናል በእንደዚህ አይነት ኦሬዲ ዳውንላይን አጭ ከሆነ ሰው ብዙ ፕሮስፔክቶችን ማግኘት እንችላለን ማለት ነው ምንድነው ደግሞ አዳዲስ ሰው ስትተዋወቁ ገና ሪሌሽንሺፕ ቢልድ ማድረግ ምናምን ያስፈልጋል ጊዜ ይፈጃል ይሄ ሰው ግን ኦሬዲ የሚያውቃቸውን ሰዎች ስለሆነ የሚሰጣችሁ ስትደውሉ እናንተም ባቃችሁን እገሌ ነው የሰጠን የሚለው እሱ ጋር ደውለው ቼክ ስለሚያደርጉ ሂዱ ስሙ እኔ ጊዜ ስለሌለኝ ነው ብለው አክሴፕት ስለሚያደርጉ ይሄ በጣም ጥሩ ኦፖርቹኒቲ ነው ማለት ነው ስለዚህ ሜንቴናንስ ኔትወርክ ሜንቴን ለማድረግ መጠቀም ይችላል ጋስ ዋት ይሄ ሰው የሱን ፕሮስፔክት ወይም ኔም ሊስቱን እየደወላችሁ ያመጣችሁ ገለጻ እየሰጣችሁ አንድ ሁለት ሰው ጆይን ሲያደርግ እሱ ጋር እየደወላችሁ እንደዚህ ጆይን አድርጓል ለገሌ ዶክመንት እንዲያገኝ አድርግ እንደነ ጥያቄ መልስለት ይያላችሁ እሱንም አክቲቭ ዲስትሪቢዩተር ማድረግ ይቻላል ማለት ነው አራተኛው ሜንቴናንስ ነው ማለት ነው አምስተኛው እና የመጨረሻው ምንድነው አዳዲስ ዳውንላይኖች ለምሳሌ ዛሬ ጆይን ያደረገ ሰው ይኖራችኋል በዚህ ሳምንት ጆይን ያደረገ በዚህ አንድ ወር ጆይን ያደረገ አክቲቭሊ እየሰራ አለ እየመጣ አለ ሊሆን ይችላል ምን ያክል አክቲቭ ሆኖ ይከተላል ከዚህ በፊት በነበራችሁ ኤክስፒሪየንስ የጀመረው ላይ ይከተልም የከተለው ሁሉ አይጨርስም ስለዚህ አዳዲስ ዳውንላይኖቻችሁ እንደገቡ ኔም ሊስት የሚለውን ትሬኒንግ ሰጡና ሲስተሙ ዛጋ ሲያደርሳችሁ ከዛ ያ ኔም ሊስታችሁን ኮፒ ያዙ ስም ዝርዝራችሁን ከነሰል ይሄ ሰው ሰርቶ አንድ ወር ሁለት ወር ቢያቋርጥ እናንተ እጅ ላይ ኮንታክት አለ እነዚህን ኮንታክቶች ስልክ በመላክ ማነው ቴክስት በመላክ ወይንም ደግሞ ደውሎ ኢንቫይት በማድረግ መስራት ትችላላችሁ ስለዚህ በእጃችን በጣም ብዙ ሀብት አለ ብዙ ፕሮስፔክት ሳንለፋ ግን በእጃችን ላይ ያለውን ፕሮፐርሊ በመጠቀም ለውጥ ማምጣት ይችላል ይሄን እንግዲህ ለምሳሌ ለራሳችሁ አስቡት ምን ያክል በእነዚህ በአምስቱ ሜቶዶች ምን ያክል ፕሮስፔክት ኔም ሊስት ሊኖራችሁ ይችላል አዳዲስ ፕሮስፔክት የሚለውን አስቡትና በእንደዚህ አይነት 10 15 ዳውንላይኖች ቢኖራችሁ እናንተም አዳዲስ ምናልባት 50 እስከ 100 ብታገኙ ከ50 እስከ 100 በ10ሩ ብታገኙ ደግሞ በጣም በሚገርም ሁኔታ ከ500 እስከ 1000 ወር ከዛ በላይ የሚሆን ኔም ሊስት አሁን አላችሁ ካልሆነ መንገድ ላይ መውጣት ማለት 1000 ሰው ለማግኘት የሚፈጀብን ጊዜ ጉልበት ሞራል ክህሎት በጣም ሰፊ ነው ይሄኛው ግን ቁጭ ብለን በቀላሉ ሲስተማቲክ ሆነን ልንሰራው የምንችለው ነው ስኬታማ ሆነን ላይ እንገናኝ ልምዶቻችሁን ሼር አድርጉ ሲዋት ዘ ቶፕ አመሰግናለሁ